سيلان دانان من أدرغانو كن دانانا من مالونكم بات أمفرتشي نبر ماتي مي ماتنك أمسلوي نبر برلي ينبرو بوليس اللم ياوش عند نجر ندار الرجور قد أنياني بس هالي دقم على الموتو كواشتك هو نبر من دون نو سيتيو يتبالي چو مارغال چالي چو آلو اتو ساباش سيتيو التادرگوال چالي چو ماراشل بيهو تال ممو تال بات غبادل منور اي چلم هيدن ناسو يونگ دلو غباي بكا هولتن يونك دا چنن نتقمال اين نياز عملت اول بلو منو من فلقاتشو بدرجو درجو نتك اتصل كوماندر اهون كزي الناس وطالي من ما تونم شي تشلال يا انت نيوت لمادان اهون تراو ينيا نوش من ما تونم مفتن على بناتي ما نمسوي إلا مايدل؟ أو إلا من دينو من ندرقو؟ ودان بلا سوني فتاني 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 لا توصافاش من دنو من لب بك اهوني قل لنا من اماتونم من اماتونم شي طولو اشي لهال كلهم نقر اشتاكاك قلال ما هو ردي قال لش اللي قال له اللي
አለ ውዴ ምንም አትሆንም እሺ ደና ተናለ ለነሱ ነው እሺ ሆስፒታል ይዘን እየሄደን ነው እሺ ቸላም ነይብዛት ምን ያህል ነው ቀረን ትንሽ ብቻ አሁን ደርሳለን እመቤት ቦታው ችግር የለበትም አይደል ምንም ችግር የለም አታስብ ቸላም አቤት ወንድሜ ሄሎ ማውር በእውነት በጣም ተጨንቀለሁ ማራሽል እንዴት ነው ነቃ እንዴ ነቅቷል ግን አንድ የሚያስጠላ ነገር ተፈጥሯል ምንድነው የተፈጠረው ነገር ወንድሜ ማራሽል ሊገሉት ሞክረው ነበር እና አሁን ከኔብዛት ጋር አምፑላንስ ውስጥ ነን አልገባኝም ምን ያልሽ ነው ማውር አንቺን የሚከታተሉት ማለት ነው የተረገሙ አሁን የት ነሽ አላውቅም ኔብዛት አንድ አደጋ የሌለበት ቦታ እየወሰደን ነው እሺ እኔ ምን አንተ ገመጣለሁ በዚህ ጊዜ አብረሽ መሆን ፈልጋለሁ እህቴ ማክሽቶ ነው ብለሽ አጥራሽው ለክልኝሽ ወንድም ያትምጣ አደጋኛ ነው ማሁር አደጋ ይኑራው አይኑራው እኔ ምንም ግድ አይሰጠኝም እሺ በዛ ላይ ማራሽል ህይወቴን አድኖልኛል በተራይ ለራዳው ፈልጋለሁ እሺ እሺ አሁን ነው አድራሻው ለክልላለሁ እሺ ውዴ ወንድምሽ አዎ ወንድሜ ይመጣል እና በደንብ ያግዘናል አታስብ ምንም አትሆንም እሺ ምንም አትሆንም ይቅርታ ኮማንደር መንገዱ ነው አታስብ ይሄ አድራሻው ልኬልሃለሁ አንተም ከነሱ ጋር ሂድ በአሁኑ ነገሩን ጭራሽ እንዲያበላሹ አትፍቀድላቸው ነቅቷል እና ሁሉንም ነገር ሊያበላሽው ይችላል አሁንም አበላሽተውት ሊሆን ይችላል ስማኝ ማራሽልን አንድ ነገር አድርገን ማሁር መተው አንችልም ወንድሜ ስለዚህ መወሰን አለብህ ማሁርን አንነካት ስማ አሁን መጨረሻ ላይ ደርሰናል በቀላችንን ካገኘን በኋላ ህይወታችንን እንቀጥላለን ወንድሜ ይህንን ቀላመታ ስንጠብቀው ነበር አሁን ማሁርን ለመጉዳት ልብ ስላልጨከነ ብቻ እድላችን ሲያመልጠን ቆመን ማየት የለብንም አንተ ራስ አደለ እንዴ መጀመሪያ ፍቅር ያዛቸው ከዛ እንበቀላቸዋለን ያልከው ከዛስ ምን ሆነ ለምንድነው ማሁር ድክመት የሆነችው አልገባኝ ድክመት አይደለችም ስማኛለ እኔ ለማንም ሰው ድክመት የለኝ ለማንም ሰው እሺ ሊኖረኝም ደግሞ አይችልም እሺ በቃ እንደ ተባባልነው በቅዱ መሰረት እቀጥላለሁ አቶ ሳፋሽ አዚዝና ኢልሃን የታሰሩበትን ክፍል አግኝተነዋል ውስጥ ሰዎች አሉ እና ያልኳቸውን ያደርጋሉ አታስብ እንዳልከው በሕይወት እንዲወጡ አናደርግም ይሄ በጣም ጥሩ ዜና ነው እሺ ወንድሜ ከጠየቀኝ ፍርድ ቤት ከመግባታቸው በፊት እንግደላቸው ነው የምለው ይህንን ጉዳይ እንዘገዋለን በጭራሽ ማንም ጣልቃ አይገባም በቀላሉ የቱራል ቤተሰብ ታሪክ ያበቃል ማለት ነው ግን ቆይ ማውረስ እሷ ምንም አላደረገችም ምንም አላደረገችም ቆይነስ ምን አደረኩ ወንድሜ አንተ ሲያደረከው ነገር አለ እንዴ አባተን ፊት ለፊት ነው የገደሉት አንተስ ወንጀል ሰርተሃል የሆነው መርሳት የለብህም እኔ እናቴ ካበደች በኋላ የህፃናት ማሳደጊያ ውስጥ ነበር ያደግኩት መንገድ ላይ ሳይቀር ኖር ያለው እና ጥፋት ነበርብኝ እንዴ ግን ምንም መጥፎ ነገር አላደረገችም ሳፋሽ ታውቃለህ በጣም ተወደይ ነበር ቆይ ኢልሃንስ አይወድህም እንዴ ግን ደግሞ የሱ ተቃራኒ መሆኔና ዋጋቢ ሰካራም መሆኔ በጣም ያዝናናው ነበር በዛ ያናደኛል ወንድሜ እሱን ተወው ስማ እኔ ምንም ችግር የለብኝም እዛ የምንሄደው ሙሉ ቤተሰቡን ለማጥፋት ነው ይህንን ወቅ ውሳኔ ላይ መድረስ አለብህ እና ደግሞ ቱራሎችን ለማስወገድ የመጨረሻ እድላችን ሊሆን ይችላል ይሄ ቀን የኛ ነው እሺ ከጥሩ እቅድ ጋር እንወጣዋለን ወንድሜ እሱን እንዳትረሳ ይገባኛል ሳፋሽ ይገባኛል እሺ እሺ ታውቃለ ለአመታት ይሄ ሰዓት ሲደርስ ምን ሊሰማኝ እንደሚችል ሳስብ ነበር በጣም ደስተኛ ልሆን እችላለሁ ወይስ በስተመጨረሻም ትልቅ ድል ያደረኩ አይነት ስሜት ይሰማኛል ብዙ ነገር አስቤያለሁ
ታውቃለህ ምን እንደሚሰማ? የሆነ ውስጤ ባዶ የሆነ አይነት ስሜት እየተሰማኝ ነው ያለው። ከነሱ ጋር አብሬ መሞት አይነት ስሜት እየተሰማኝ ነው ያለው። ወንድሜ ትልቅ ድክመት እያሳየህ ነው። ያ ቤተሰብ ህይወታችንን ነጥቆናል። ስለዚህ ለዛ ደግሞ ዋጋ ይከፍሉበታል። እቅዳችንም ያ ነበር። ምንም አልተረዳኝ። የምረዳ ብቻኛ ሰው ነኝ ወንድሜ። ስማ ይሄ ጨዋታ አይደለም ሳፋሽ። አይደለም አው ሁለታችን እኔ እናንተ ቤተሰብ ነን። ሌላኛው ቤተሰብ ጣላታችን ነው እና ለማሽነፍ አንድ ላይ መተባበር ነበረብን። እውነታው ይሄ ነው። ስለዚህ አንተ የዛን ያህል ማሽነፍ ትፈልጋለህ ማለት ነው? አው ወንድሜ በጣም እፈልጋለሁ። እሺ በቃ ወንድሜ ሁሉም አንተ እንዳልከው አዚዝ ኢላን ማራሽል እና ማሁር ሁሉንም ባስወቅዳቸው የኔ ወንድም ይሄ ነው። እሺ መልካም እድል ተመኘልኝ ወንድሜ። መልካም እድል አባዬ። ገባኝ ወንድሜ ሷት። ምንም አታስብ እንደሚፈልገው ይሆናል። አመሰግናለሁ። ሰላሙን ልኝ ወንድሜ። ምን አለ? ሁለቱንም ግደሏቸው ብሏል። በነጻ አይደለም በያስባለሁ። አታስብ ወንድሜ ብዙ ገንዘብ ይከፍሉናል። የምንፈልገውን ያህል ይሰጡናል። ለእያንዳንዳችን 10000 ዶላር። በጣም አሪፍ ነው። ተስማምቻለሁ። እሺ አንተስ ተስማማለህ? አዎ እስማማለሁ። ይሄ ጥሩ ድል ነው። አዎ ተስማማለሁ። በጣም ጥሩ። እሺ ምን ነው ችግር አለ ልጄ? አለ ሼባው ተነሱ ማጽዳት አለባችሁ። አልገባኝም። ምን ነው ያልገባ? አዲስ እስረኛ ሻይ ያፈላል ጽዳት ያጸዳል። ሌላ አዲስ እስረኛ እስኪመጣ ድረስ ማለት ነው። ከሽንት ቤት ጀምሩ። የማይመስል ነገር አታውራ። ማናችንም አናጸዳም። እሺ ባከ ተናገርከ ማለት ነው። ይሄ ያባት ባብት የተጠቀለቀ ቤት አይደለም። እዚህ ስካለ ድረስ ማጽዳት አለብህ። የራስን ቆሻሻ ብቻ ሳይሆን የሁላችንንም ቆሻሻ ታጸዳለህ። ግልጽ ነው? በጣም ግልጽ ነው። ሂድና ሌላ የሚያጸዳ ሰው ፈልግ። ካልሆነ ጠባቂውን አናገረው። ምኑ ደነዝ ነው? አሁንም ሆቴል ውስጥ ያለ ነው እንዴ የሚመስልህ? በላ ተነስ፣ ጥበቃዎቹን ጥራቸው። ተነስ፣ ጥበቃ ጥበቃ በላቸው። ተነስ አባዬ። ቆይ አናጸዳም አልኩ እኮ አይገባም እንዴ? ኢላን ምን እያደረክ ነው ያለው? ተረጋጋ። እሺ እናጸዳለን። እሱማ ታጸዳል። ብሩሽና ባሉ ሽንት ቤት አለል። ከዛ ማጽዳት ጀምሩ። በሊድ ልጅ ደህና ነህ? ደህና ነኝ አቢ። እሺ እሺ አይዞህ። አንካ አፍንጫ ያልተሰበረም ብዬ አስባለሁ። ይሄ ደነዝ ሽንት ቤቱን ልናጸዳ ነው አባይ።
ባልሽን እጠራዋለሁ እዚሁ ጠብቂ። አመሰግናለሁ። አዚስ ቱራል ጠያቂ አለ። አዚስ ቱራል ብቻ አንተ ቆይ ከኔ ጋር ነው። እንዴት ነው መበት? አላውቅም እየተነፈሰ ነው እያየሁት ነው ግን አታስቢ አለቀይ በጊዜ ሂደት መነሳቱ አይቀርም። ብዙ ይቀረናል እንዴ ነው ብዛት? ትንሽ ነው ቀረን። ወደ ቤቱ ስንቀርብ ዶክተር ጠራሎ አታስብ ይመተው ያዩታል። አምስት ደቂቃ ብቻ። እሺ እንዴት ነህ ነው ውድ ደህና ነህ? ኢላንስ እንዴት ነው? ደህና ነን ደህና ነን። አንቺስ ፌርዛን እንዴት ነሽ? ደህና ነኝ ያው ሆቴል ውስጥ ነኝ። ሆቴል? የምን ሆቴል ነው አልገባኝም። ጠበቃው አልነገረህም እንዴ? አይ ምንም ነገር አልነገረኝም። ከወጣን በኋላ የሆኑ ሰዎች መጥተው ነጃትን ቤት ውስጥ አጠቁት። ምን እያልሽ ነው ያለሽው? ቆይ ነጃቲ ደህና ነው? ነጃቲ ደህና ነው አታስብ። ተመስገን አምላኬ። ማራሽል ስለነበር እሷ ዳ ነው ግን ራሱን ማዳን አልቻለም። አሁን ሆስፒታል ነው ያለው። በጣም ስለተጎዳ ይቅርብ ክትትል ክፍል ውስጥ ነው ያለው። ማራሽል ማውርስ ማውር ደህና ነች? ማውር ከሱ ጋር ሄዳለች ልናስቆማት አልቻለም። ማውር ከዛ ሰውዬ ፍቅር ያዛት? አዎ እንደምታዩ ፍቅርን ምንም ነገር ማስቆም አይችልም። አሁን እኔ ማንንም ሰው ማስቆም የምችልበት ደረጃ ላይ አይደለሁም። ውዴ እባክህን ተው እንደዚህ አትበል። ስማ አንተ እዚህ ውስጥ ምንም እጅ የለበትም ምንም አላጠፋህም። በድሮ ምክንያት ነው እንዳትለኝ፣ ምክንያቱም ይሄ ከድሮ ጋር የሚያገናኘው ነገር የለም። ምንም ነገር እኮ አታውቅም። ምን ማለት ነው? ስማ ያለፈውን ነገር ከጭንቅላት ለማስወጣት ስትል ብቻ ኢልሃን ለሰራ ወንጀል ሳታውቅ ተባባሪ እየሆንክ ነው። ኢልሃን እንደምታስበው ምስኪን አይደለም። ፊሩዛን ስለ ምንድን ነው የምታወሪው? እኔ የማውቀው ነገር የለም። ምንድን ነው? እኔም በቅርብ ጊዜ ነው ያወቅኩት እና ደንግጫለሁ። ኦዛንን የገደለው ኢልሃን ነው አዚዝ። እና ከዲልሻድ ጋር ሆነው ቀበሩት። ያንን ሲያደርግ የህዝብ ቡድኑ ዋናው መሪ እያየው ነበር። ቪዲዮ ቀርጾ እያስፈራራው ነው። ቆይ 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 አንድ ጊዜ ቆይ ቆይ አንድ ጊዜ ኢልሃን ለምንድን ነው ኦዛንን የሚገለው? ዲልሻድ ከኦዛን ጋር ስትማግጥ ነበር። አዎ እና ውዴ፣ አንተ ድሮ ላይ ያሳለፍከው ነገር አይደለም እዚህ ውስጥ ያስገባል። ይሄ ከባድ የፍቅር ውዝግብ ነው። እኔ አላምንም። በቃ እስከምንሞት ድረስ ከዚያ እንወጣ። አንተ መውጣት ትችላለህ ውዴ። ኢልሃን ነው መውጣት የማይችለው። ኢልሃን ነው ለዚህ ሁሉ ነገር ተጠያቂው። ኢልሃን ልጄ ነው። ምን ላድርግ? እሱ ነው ሁሉን ነገር ያደረገው ልበል? አንተ ምንም ነገር አትበል፣ ግን ኢልሃን ኃላፊነቱን መውሰድ አለበት። ጠበቃውን አናግሬው ነበር። አንድ ያለን መውጫ መንገድ ይሄ ነው ሲል ነበር። በቃ አንተ ምንም ነገር እንደማታውቅ አስመስል። ኢልሃን ይሄንን ማድረጉን ያምናል? አዎ ያምናል። ለዛ ነው ምንም አትበል የምልህ። ውዴ በጣም ታማሃል። ለሳምንታት እንኳን እዚህ መቆየት አትችልም። ኢልሃን ግን ወጣት ነው፣ ምንም ነገር አይሆንም። ይሄ ብቻ ነው ያለን መፍትሄ።
أمن فرتا لندي آل فرو جني فرانو من مسلو عودة تقلابت أمسلي شنت في الجبه عند زانو مشار لما أني يوم داتي تطبقي آل قباني ملم دنو متطبق أني أقبت سنوطا أنت تصدال درسنا لالقا ايزو من ماتون በጣም ቅርባቸው ነው ጽዋት ታዘጋጁ እየደረሰ ኮማንደር ነው ተሽዋል እህቴ ኮማ ውስጥ ነው ምጠንካራ ነው አይቻለሁ ነው ብዛት አይቻለሁ ያ ባይሆን ደስ ይለኝ ነበር ይሁሉ ነገር ባይፈጠር ጥሩ ነበር ትክክል ነሽ እዚህ ትንሽ ይበርዳል ልበል አዎ ልክ ነሽ ለሳት የሚሆን እንጨት ላምጣ ቦታውን ላሙቀው እና ከዛ ልሂድ ደግሞ የሚረዳን ሰው ልፈልግ እሺ أما بيت أنا نستهيني مما تقال بيتشنياك على السنويدة أما بيت በቃ ሁሉ ጊዜም ቢሆን ራስን እንደምንም ብለ ታደናል አይደል ማራሽ
ايه دمها نو مارشل قوي عندي متاو በተራችን እየተጎዳን ነው ከዛ ቁስላችንን እንደምን እናከማለን የፍቅራችን መንገድ ይሄ ይመስለኛል ማራሽል መጀመሪያ ቁስሎቻችን መድማት አለባቸው ከዛ ለማከም እንሞክራለን እና መጨረሻ ላይ በደንብ ይደናሉ የታከሙ ቁስሎች ሲድኑ ላንተ እንግዳ ሰው መሆኔ ያበቃል ማለት ነው መቼም እንግዳ አልሆነም ከዚህ በኋላ ወዴትም ለመሄዳት ሞከረ እኔም አልሞከረ ሳስቦ ከዚህ በኋላ ያቀን ሩቅ አይደለም ደህና ስትሆንና ስትነሳ እርግጠኛ ነኝ ታያለ ደግመን አንቆስልም ዞሮ ዞሮ ከዚህ በኋላ ማንም ሊያጠቃኝ አይሞክርም ምክንያቱም ቤተሰቤ እስር ቤት ነው ያለው አንተ ደግሞ እዚህ ነህ ግን ደግሞ ሁሉም ነገር ያልፋል كلهم يلفن انت اتغبي ستنور بزي عالم لاي منم ما يسفراي نغير يلم سلازي بتچال فطنت دهنا هونشي بتام ودهالو እሺ ተመስገን ፈጣሪ አሁን ደህና ትመስላለህ ሰምቼሻለሁ የመጨረሻ ንግግርሽን ሰምቻለሁ እወድሃለሁ ስትይ ነበር ከኔ ፍቅር ይዞሻል አይደል እሱን መጀመሪያ ላይም ብየው ነበር እኔ መመቤት አንተ ምን እኔ ምወድሻለሁ አሁን ይሞቀናል እንግዲህ አታስብ ቁስሉን ጠራርጌ ሸፍኛለሁ ግን ሐኪም ቢያይው ጥሩ ነው እንደዚህ መቆየት የለበትም አንድ ነገር አደርጋለሁ አንቺ አትጨነቂ
ነፍዛቴ ተነ ለምንድን ነው ሆስፒታል ሌለው? ማራሽልም ቢሆን እዚህ የለም። ተረጋጊ መብት አለቃ ከኔ ጋር ነው። እነዛ የማይረቡ ሆስፒታል ነፍሰ ገዳይ ልከው ነበር። ለጥቂት ነው እኛ የደረስንለት። ከማን ጋር ነው የደረስክለት? ከቴ ማውር ጋር። ማለት ከወይዘሪት ማውር ጋር እዛ ከሷ ጋር ነበር። እሺ ነፍዛት፣ እሺ የት ነው ያለው? ፖሎኖስኮይ ውስጥ ያለ ቤት ውስጥ ነው። ግን አለቃችን እርዳታ ይፈልጋል። ከባድ አደጋ ውስጥ ነው። እንዴት ነው ከዛ ሆስፒታል እንዲወጣ ያደረከው? አሁን ያለበት ሁኔታ ደህና ነው፣ ብዙም አይከፋም። መጨረሻ ሰዓት ላይ ነው ይሄንን ማቀው። ስለሁሉም ነገር ብታሳውቀኝ ደስ ይለኝ ነበር፣ ግን በዛ ሰዓት ተደናግጠን ነበር። ስለዚህ ምንም ማሰብ አልቻልኩም ነበር። እሺ እሺ ይሁን፣ በቃ እዛው እመጣለሁ። ግን ደግሞ ማውር እዚህ ነች፣ ተጠንቀቂ። እሺ አንተ አታስብ፣ አሁን የሕክምና እርዳታ ልክልሃለሁ። በቃ ዝም ብለህ አንድ ምክንያት ፍጠር። እሺ ጥሩ፣ በቃ እጠብቃለሁ። ይሄን ያዝ። ጨርሰናል ማለት ነው? ወንድሜ ሰዋት እንደዚህ ይላል፣ ፍጥነት ካለ ብዙ ገንዘብ ማግኘት ትችላለህ። ገባህ? እሺ ወንድሜ። በጣም አሪፍ። ምንድነው አባዬ? አዲስ ነገር አለ? አዎ አለ። እባክህ ጠበቆቹ አንድ መላ እንዳገኙና ከዚህ እንደሚያስወጡ ነገረኛ አባዬ። እባክህ አዝናለሁ፣ ግን ለረጅም ጊዜ እዚህ ትቆያለህ። እሱን አምነን መቀበል አለብን። ምን ማለት ነው? ፌሩዛን ያለችው ነገር አለ? አዎ። ይህንን ነገር እንዴት አይምሮዬ ሊቀበለው እንደሚችል አላቅም። በጣም ትገርማለህ። እንዴት ራስን በዚህ መጠን እንደረሳ ሊገባኝ አልቻለም ይልሃል። አባዬ ምንድን ነው? ኦዛንን የገደልከው አንተን አይደለ? አባዬ ያ ልጅ እንደ ወንድም ነበር። አይ እሱ ወንድም አይደለም። ያ ወንድምህ የምትለው ሰውዬ ተው፣ ከዲልሻር ጋር ተኝቷል አይደለ? ፌሩዛ ነች የኔ ነገረች። ዲልሻር ሁሉንም ነግራታለች። በጣም ጥሩ። መሞት እንደነበረበት ገብቶሃል ማለት ነው። መሞት ቢኖርበትስ ይህንን ራስል ተደርገው ይገባ ነበር? ትልቅ ነገር ይዞብህ እንደሚመጣ መገመት አልነበረብህም? አልገመትኩም አባዬ። እኔ እንዳንተ ጎበዝ አይደለሁ። ምን ላድርግ? በቃ እኔ እንደዚህ ነኝ። መቀጣት ያለብኝን እቀጣለሁ። ይገባኝ፣ ከዚህ አልወጣም። እዚህ ነው የምሞት። እሱን አውቃለሁ። አታስብ፣ አውቃለሁ። እኔ ግን እዚህ በጭራሽ መሞት አልፈልግም። እሺ ገባ? እሺ አባዬ። አንተ ምንም አላረግም፣ ማንም አይጠረጥርህ። እዚህ ጉዳይ ውስጥ እጅህ እንዳለበት ሊያረጋግጡ አይችሉም። ካስፈለገ ስለ ግድያው አወራለሁ። ሁሉንም ነገር እኔ ነኝ ያደረግኩት እላለሁ። አታስብ። እሺ አባዬ። እንደዛ ሳይሻል አይቀርም። መጨረሻው ላይ ደርሰናል። ትንሽ ነው የቀረን። አዎ አቶ ሳቫሽ፣ ሁሉም ሰው የሚገባውን ነገር ሳያገኝ አይቀርም። አዎ ሁሉም ሰው ቢሆን የሚገባውን ነገር ያገኛል። Thank you.
እንዴት ነው? ደና ነው? ደና ነው። ተኝቷል። ተኝቷኛ አኪም እንዲመጣ ጠይቄው ነበር። እሱ ይመረምራል። አምቡላንስ ስላለ ችግር ከተፈጠረ ነው ስለዋለን። አምቡላንስ መስረቃችን ማመን አልቻልኩም ነው ብዛት። ያው እንግዲህ ለጥሩ ነገር ነው የሰረቀነው ብለን እናስብ። ለጥሩ ነገር ነው ያልከው? ያስቃል። ቆይ ግን ይሄ ማን ቤት ነው? ይሄ ቤት የጓደኛችን ቤት ነው። እና ይሄን ቦታ እኛና በጣም የቅርብ ጓደኞቻችን ብቻ ነን የምናውቀው። ሲያስፈልገን እንጠቀምበታል። ልክ ፊልም ላይ እንደምናየው የሆነ በቃ አለ አይደል? ለምርመራና ለአንዳንድ ነገር እንደ ማዕከል አድርገን እንጠቀመዋለን። ገባሽ አይደል? በጣም የሚያምር ቤት ነው። በዛ ላይ ጸጥ ያለ ነው። አዎ ልክ ነሽ። እኔ ራሱ ሚስትህና ልጆችህን ይዘህ መጥተህ እዚህ ኑር ስለው ነበር፣ ግን አልሰማኝም። እምቢ አለ። ለማን ያልከው? ለባለቤቱ ነዋ። ሌላ ለማን ይሆናል? ሻይ ላፍላ እንዴ? ወይስ እርቦሻል? ምግብ ላዘጋጅ፣ የሚያስፈልጉ እቃዎች አሉን። ስለዚህ አሪፍ ነገር እሰራለሁ። አንቺ ቁጭ በይ። አይ አራበኝም፣ ምንም አልፈልግም። እንደዛ ከሆነ ሻይ ላፍላ። ለእኔም ሻይ አምጣልኝ ኔቭዛት። እንዴ ኮማንደር፣ እንዴት ደስ ይላል። ነቃ። እሺ አመጣለሁ። አንደኛ የሆነ ሻይ ነው የማመጣለሁ። ቀስበል ቀስበል። እንዴት ነው ሻይ የሚጠጣው? እየቀለደ ነው ነው እንዴ? እኔ እኮ ቀልድ አይገባኝም። አለቃ መንቃቱን ማመን አልቻልኩም እህቴ። አለቃ ጠንካራ ነው። እንዴት ነህ? እያመመህ ነው እንዴ? አዎ ትንሽ። ቆየት ነው ያለሁት። እዚህ እንዴት መጣሁ? እኛ ነን እዚያ መጣን አለቃ። እነዛ ባለጌዎች ሆስፒታል ውስጥ ሊገሉ ፈልገው ነበር። ከዛ በኋላ እኔና እህቴ ማሩ እዚያ መጣን። ኔቭዛት። አቤት አለቃ። ና ወደዚህ ና። ከዚህ በኋላ እህቴ ብለህ ከጠራት በጣም ነው የምትናደደው። ገባኝ ኮማንደር። በቃ ሽን ላምጣ። ሂድ። ታውቃለህ፣ እንደዛ ሆነ ሳይ በጣም ፈርቼ ነበር። አሁን እኩል ሆነን። እኔም ያኔ ሲተኮስብሽ በጣም ፈርቼ ነበር። ያ ፍራቻ ምንም ነገር ያስደርግሃል። አሁን በደንብ ተረድቼሃለሁ። እንደዚህ ያደረጉን ሰዎች ፊት ለፊት ባገኛቸው እና ሽጉጥ ቢኖረኝ ምንም ሳላንገራግር አናታቸውን እላቸው ነበር። እውነት እውነት እንደማ ይህን በማለት ተደስተሃል? አዎ ደስ ብሎኛል። ተኝቼ ሳልሞ ነበር። እኔን ሽጉጥ ይዤ ተይ፣ እንደሱ አትይኝ። የምገባበት ነው የሚጠፋኝ። መቤት ደህና ትሆናለሽ። ታውቃለህ፣ አሁን ላይ ሕይወቴ በጣም ተተራምሷል። ደህና እንድትሆን እፈልጋለሁ። Oh.
تككل منه. ትክክለኛ ቦታ ላይ መጣ። እንግዲህ ማድረግ ያለብን ታውቃለህ? አውቃለሁ። እንዲሁ እርግጠኛውን አስተናገር መስማ ፈልጌ ነው የደወልኩት። እንግዲህ ታውቃለህ ማንንም ሰው ከዛ በህይወት አይወጣም። ገባህ አይደል? ምንም እንዳታስብ ወንድሜ።